ሰላም ለእናንተ ይሁን ጓደኞቼ፣ ሁሉ ሰላም። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ ደግሞ ቆጭቆጫ ወይም ዳታ ለመስራት እዚህ ጋር የሚያስፈልጉ ግብዓቶቹን ይዤ ቀርቤ ያለው ድንብላል ቅጠል፣ እዚህ ጋር ነጭ ሽንኩርት። በልጅነቱ ነው አላወቅኩም፣ ስሙን ረስቼዋለሁ፣ ሶሪ። ነጭ ሽንኩርት ኦሪጂናሉ የተላጠ ዝንጅብል፣ ደግሞ ዘይት አለ፣ ጥቁር አስሙድ የተፈጨ፣ ነጭ አስሙድ የተፈጨ፣ ስጋ መጥበሻ የተፈጨ፣ ጨው አለ። ሶስት አይነት ቃሪያ ነው እዚህ ጋር ያዘጋጀሁት፣ ቀይ ቃሪያ፣ ግሪን ትንሹ ቃሪያ፣ ወፍራሙ የስንዴ ቃሪያ አለ። ከሱ በኋላ ስዊት ፔፐር የሚባለው ትልቁ አለ። በነዚህ ቆንጆ የቆጭቆጫ እንጀራ ስንበላ አጠገቡ አስቀምጠን እንደ በሻነታችን የምንበላው ይዤላቸው መጥቻለሁ። ከዚህ በፊት አዋዜ ሰርቼ ወይም ድሌ በመባል ሰርቼ ጥሩ አይታችሁ ጥሩ አስተያየት ሰጥታችሁ ነበረ ለአመት በዓል ጊዜ። አሁን ደግሞ ዛሬ በእንደዚህ ሁኔታ ደግሞ መጥቻለሁ። እዚህ ጋር ዘይት የወይራ ዘይት ባይሆን ሌላውም ቢሆንም ይህን ዘይት ባላችሁ መጠቀም ትችላላችሁ። እዚህ ጋር ድንብላል ቅጠል ሁሉም አጣጥቤ አዘጋጅቻለሁ፣ ግን አልከተፍኩም። ማሽኑ ውስጥ ከመክተቴ በፊት ሁሉም ከታትፌ እፈጫዋለሁ። ከዛ በኋላ ታያላችሁ። እንከታተል፣ ተባረኩ። ይኸው ጓደኞቼ ሁሉም ለማሽኑ እንደሚሆን አድርጌ ከታትፌ አዘጋጅቻለሁ። እዚህ ጋር ሎሚ ማለ የሎሚ ጭማቂን ጨምራለሁ። ነጭ ሽንኩርት 3-4 ቦታ ቆራርጬ ይሄንን ቃሪው አነከው አልቆርጠው፣ ምክንያቱ ለሳምንት እጄን እንዳያቃጥለኝ ራሱ ማሽኑ ይቆራርጠው እና እኔ የምጠቀመው የጁስ ማሽን ነው። ምክንያቱ የሽንኩርት ማሽን ከተጠቀምኩ ብዙ አይደቅም ብዬ አሰብኩ። በጁስ ማሽን ይጠቀማለሁ። እነዚህ ሁሉ መጀመሪያ ቃሪያዎቹን በየአይነቱ በሙሉ ድንብላሉንም የኛው ነጩ ሰላጣ ላይ የሚጨመረውንም ሁሉ ነገር ከታትፌ እንደዚህ ለሱ ለማሽኑ እንደሚመች አድርጋለሁ። የኛው ቃሪያው ግን አልከተፍኩም፣ ከጫፉ እንትኑን ብቻ ቀንጥሼ እጥብ አድርጌ እንደዚህ አዘጋጅቼ አስቀምጬ ያለው አሁን ፈጭቼ በሚከደን እቃ ማንኛው ጠርሙስ ይሁን በቤታችሁ ይሄ ቲማቲም ሳልሳ የገዛችሁበት ሆነ ራሱ የሚሸጥ ገዝታችሁ ሆነ ሸክላ በሆነ ግጥም ያለ ክዳን ባለው ነገር ላይ አድርጋችሁ ፍሪጅ ውስጥ ግማሹን ፍሪዘር ውስጥ ቶሎ የሚያልቅ ከሆነ ደግሞ ዳውን አድርጋችሁ በምትበሉበት ሰዓት እንትን እንጀራችሁ ላይ አድርጋችሁ ማብላት ይችላላችሁ። አሁን የምጣፍጥ በእነዚህ ቅመሞቹን አያችሁ የሚያስፈልጉ ግብዓቶቹን በሙሉ ያቀረብኩኝ በእነሱ አድርጌ ልሰራ ነው። አብራችሁኝ ስለሆናችሁ ጌታ ኢየሱስ ይባርካችሁ። ማሽኑ ስለሚጮህ ጓደኞቼ ዘግቼው ነበር። ቃሪዎቹ ሁሉ ከትቼ ስፈጭ ጩኸቱ አይሰማችሁም ብዬ እና አሁን ቃሪያውን ድንብላል ቅጠሉ ሁሉን አንድ ላይ አድርጌ ፈጨሁት። ቅመማ አልጨመርኩም። እነዚህ ቅመሞቹን አሁን በሙሉ አንድ ላይ አድርጌ እጨምራለሁ እና በእነዚህ ግብዓቶቹን በደንብ አድርጌ አሁን ደቋል። ሁሉ ነገር ፈጭቻለሁ። በጣም ያምራል። ምክንያቱ ቀዩን የገዛሁት አውቄ ነው። ከለሩ አንድ ላይ ለብቻ ለመስራት ፈልጌ ሳይሆን አንድ ላይ አድርጌ ስፈጭ ከለሩ ያምራል። ሁሉን ግሪን ብቻ ከሚሆን ለቤት ስለሆነ አስቤ ነው እና በዛው ለምን ሼር አላደረጋችሁም ብዬ ነው። እኔ ብዙ ጊዜ ቤት እሰራለሁ፣ ግን ለእናንተም ደግሞ ሼር ባደረገው እንደዚህ መጠን ባለው ሁኔታ እኔ መጠቀም ይችላለሁ። ለራሴ ቤት ካሜራ ምናምን ካላሰብኩ ሁሉን ጭምር ጭምር ከማደርግ አንዳንድ ጊዜ ካሜራው ስናስብ ደግሞ ዲቴሉን እንደዚህ ግብዓቶቹን ለሰው ለራስም እንዲሆን መጠኑን አውቀን እንድንጠቀም ይረዳናል ማለት ነው እና ያቀረብኩላችሁ። አይታችሁ ከወደዳችሁ ደግሞ ላይክ፣ ኮመንት፣ ሰብስክራይብ እንዳትረሱ። እህታችሁ አበበች ነኝ። ለዓላማ እንኑር፣ ለዓላማ እንቁም። ጌታ ኢየሱስ ዘመናችሁን ይባርክ። ይቀጥላል። ፈጭቼ ከጨረስኩ በኋላ እንዴት እንደሚሆን አሳያችኋለሁ። ተባረኩ ጓደኞቼ። ይሄን የሚመስል ሰርቻለሁ። ቤቷ የቱ ጋ ነው ብላችሁ ፈልጋችሁ እንደምትመጡ እርግጠኛ ነኝ። ይሄ ልትቀምሱ ይሁት። በጣም አሪፍ ነው። እኔ ገናም እንጀራ ምጣድ አልጣጥኩም። ዛሬ ዊኬንድ ስለሆነ እንጀራ ይጋገራል፣ ግን ገና ይሄን አስቀድሜ ነው። እዩት እንዴት እንደሚያምር እና አያችሁ፣
የተዘጋጀ እነሱ ፕሌን የተዘጋጀው ብዙ ጊዜ ሰዎች ገስቶ ይበላል። ከሱ ምጥምጣ ይልቅ እንደዚህ ቤት ተዘጋጅቶ መብላት በጣም አሪፍ ነው። አንደኛ ጤና ንጹህ እናውን ጠብቃችሁ በቤታችሁ ተሰራላችሁ። ሁለተኛ ነገር ደግሞ ቅመኛ አባሾች የምንጠቀመው ቅመሞቹ የተለያየ ታምሶ የተፈጨ ነው። በሙሉ ቅመም የኛው ይሄንን ቤት ገዛለው እንደዚህ በእቃ የሚሸጣው እንዴት እንደሚያቃጥል መብላት እየፈለኩ እንዴት አድርጌ ነው የሚበለው? አንዴ ከቀመስኩ በቃ ምግቡ እስኪያልቅ ድረስ እስከናቴ ድረስ ነው የምንደስ። ስለዚህ ይሄን የመሰለ አያችሁ እንዴት እንደሚያምር፣ ይሄን የመሰለ ፈጭተን መብላት እንችላለን። በቤታችን በጣም ቀላል ነው፣ ከባድ አይደለም። ተጠቅማችሁ የማታውቁት አበሻ ብዙዎቹ ይጠቀማል፣ ግን በአካባቢያችን ሀገራችን እንኳን በይሄ ምንድን ነው ወፍጮ ነገር ተጠቅመን እራሱ በእጃችን ፈጭተን እንበላለን አይደለም? እና እንደነዚህ አይነት ቅጠሎች ሁሉ በእጅ አገር ቤት ኢትዮጵያ ቀላል ነው ለማግኘት። እዚህ ደግሞ ገንዘብም ስለምናገኝ ደግሞ የባሴ ነው የሚቀለው ነገሮቹን ሁሉ ለመስራት። ስለዚህ ቤታችሁ ዊከንድ ሲሆን ማንዴ ቱ ፍራይዴ አይመችም ማንኛው ሰው። ዊከንድ ሲሆን እንደዚህ ሰርታችሁ ካስቀመጣችሁ ማንዴ ቱ ፍራይዴ ምግብ ስንበላ እንጀራ አንድ ለምሳ እንኳን መብላታችን አይቀርም። በዚህን ሰዓት መጠቀም እንችላለን። ይሄን ይመስላል እላችኋለሁ። ተባረኩ።